ጤና ስጥልኝ ውድ የኒንቲንግ ቲቪ ቻናል ተመልካቾቻችን ከዜናዎቻችን ጋር አብራችሁን ቆዩ ሐምሌ 22 ቀን 2012 ዓ.ም ተመረጠ በብሾፍቱ ከተማ በተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቅጥር ግቢ ውስጥ ለአራተኛ ጊዜ 200 ለሚሆኑ እገዛ ለሚያስፈልጋቸው የከተማ ነዋሪዎች በእግዚአብሔር ሰው ነብይ ደረሰ ላቀውና በእግዚአብሔር ሴት ነብይ ሳራ አብድራሂም የተለያዩ የምግብ ቁሳቁሶች እገዛ ተደረገ በእለቱም በርካታ አቅመ ደካሞች በድንገት በመምጣት በዚህ እገዛ ላልተሳተፉ ዜጎች የእግዚአብሔር ሰው የተሰማውን በመግለጽ መላው የኢትዮጵያ ሕዝብ የበኩላቸውን እንዲያደርጉ አክሎ ገልጿል። ይህ በሀገራችን የገጠመው ከፍተኛ የኢኮኖሚ መናጋት ብዙዎችን ለችግር እንደዳረጋቸው ምክንያት በመሆን የእግዚአብሔር ሰው ነብይ ደረሰ ላቀው ለሶስት ተከታታይ ጊዜያቶች ከ600 በላይ ለሚሆኑ አቅመ ደካሞች በተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን እገዛ እንዳደረገ ይታወሳል። ይሁን እንጂ ችግሩን በጋራ እስከምናልፈው በኮሮና ቫይረስ ምክንያት የገጠመው የኢኮኖሚ መናጋት እስኪረጋጋ ድረስ ዛሬ ለአራተኛ ጊዜ ተደረገው እርዳታ የመጨረሻው እንዳልሆነና እገዛው እንደሚቀጥል የእግዚአብሔር ሰው ነብይ ደረሰ ላቀው አክሎ ገልጿል። ሁላችሁም እንደምታውቁት ይሄ የአራተኛ ዙር ደካሞችን ወይም ደግሞ በዚህ በኮቪድ-19 ምክንያት ትንሽ የኢኮኖሚ ጥረት ላጋጠማችሁ ሰዎች እንዴ በኩላችንን እንኳን ብናደርግ ብለን የተነሳንበት አራተኛ ዙር ፕሮግራማችን ነው። እግዚአብሔር ረድቶን ይሄንን አራተኛ ፕሮግራም አዘጋጅተናል። እንግዲህ ከናንተ ቁጥር የሚበልጥ ውጭ በር ላይ አሉ። እነሱም ስናያቸው ልባችን ይነካል። ግን ለዛሬ ፕሮግራም ያደረግነው ለናንተ ወይም ደግሞ ዛሬ ለተጠራችሁ ሰዎች ብቻ ስለሆነ ለሚቀጥለው ግን ሁሉንም መዝግበን እንደገና ደግሞ ለማዳረስ እንሞክራለን እግዚአብሔር እንደረዳ። በእለቱም ይህንን ድጋፍና እገዛ ያገኙ ወገኖችም ምስጋናቸውና ደስታቸውን እንዲህ ሲሉ ገልጸዋል። እንደ ልብ ገበያ ወጣ ምትገባ ሴት እንደ ልብ አራስ ወልዳ ምትታረስበት ጊዜ በኮሮና ምክንያት እሷ ቀን ሰራተኛ እሱ ቀን ሰራተኛ ከስራ ሲወጡ ምንም የለም እንዲህ አይነቱን ደግሞ ፈልጋችሁ እናንተ ተመካክራችሁ በዚህ በቤተ ክርስቲያን ስም እንዲህ አይነቱን አድራጎት ስታረጉ እግዚአብሔር ይባርካችሁ ተባረኩ የምድር በረከት አይደለም የሰማይ በረከቱን አይንፈጋችሁ እኔ ማስተላለፍ የምፈልገው እንዲሁ ከየናንተ ወገኖች የኛ ወገን ይሆኑ በቸርች አንድ ላይ ያላችሁ ሌላም እምነት ያላችሁ እንዲሁ ምንም የሌላችሁ እግዚአብሔር ከርዳታ እስከሚያወጣ እርስ በርስ እንተጋገዝ በጣም አመሰግናለሁ ለደሃ ጥሞ ደሃ እንዳይራብ የሚያደርግ በጣም ነው የምናመሰግነው በራሴ በበኩሌ እና ደሃ ነኝ መጠለያ የሌለኝ ምጎርሶ የሌለኝ ደሃ ነኝ አሁን እድሉ ላገኘሁት በጣም አመሰግናለሁ ባልጋ ላይ የቀሩ ሩጠው የማያመልጡ ሰርተው የማይጎርሱ ሰዎች አሉ ቤት ይቁጠረው እድሉ ቢሰጣቸው ደስ ይለኛል የልብ በሽተኛ ነኝ የልብ ምንተኛ ነኝ እኔ ያመኛል በእሳት የተነሳ ነው ከልጅነት እስከ እውቀቴ ስድስት ልጆች ልጅ ያለው ልጆችም ብዙዎች ሞቱብኛል በሰው እሳት ነው የኖርኩት ረጅ የለኝም አጋዥ የለኝም ያለሁት በመንግስት ቤት ውስጥ ነው እንደ እኔ ላለው ለደከመ በሽተኛ ለሆነ ሰው እጃችሁን እንድትዘረጉ በእግዚአብሔር ስም እጠይቃለሁ ረብ አኬኑ ዋግን አኬኑ አመሰገናያን ስርወት አጉደተን ገላቶማ የምሰራው ልብስ በማጠብ ነው እና እሷን በማሳደግ ነው ልብስ እያጠብኩኝ የምኖረው የለም ብቻዬን የምኖረው ብቻዬን ማሳድጋት ያላቸው ለሌላቸው ቢረዳዱ እና ትንሽም ቢሆን እንደ ትልቅ ነገር ነው የሚቆጠረው እና ቢረዳዱ ቢሰጧቸው ያላቸውን ነገር ቢሰጧቸው እንዲም አለ ብለው ደግሞ ቢጠቁሟቸው በመጨረሻም የእግዚአብሔር ሰው ነብይ ደረሰ ላቀው ይህንን እገዛ የሚያደርግበትን ሁለት ምክንያቶች አብራርቶ ገልጿል። እዚህ ዛሬ ይሄንን አራተኛ ዙር ፕሮግራም ስናደርግ በሁለት ምክንያት ነው። የመጀመሪያው ምክንያት ተፈጥሯዊ ምክንያት ነው። ሁለተኛው ምክንያት ደግሞ መንፈሳዊ ምክንያት ነው። እንግዲህ አንድ ነገር ሲደረግ ምክንያት ያስፈልጋል። ስለዚህ የመጀመሪያው ምክንያት ምንድነው? በቅርቡ በኮቪድ-19 ወይም በኮቪድ-19 በኮሮና ወረርሽኝ ምክንያት በርካታ የዜጎቻችን ወይም ደግሞ በኢትዮጵያ የሚኖሩ ብዙ ዜጎቻችን እንደዚህ አይነት ችግር እንደገጠማቸውላችሁም ታውቃላችሁ። ትልቅ የኢኮኖሚ ኪሳራ ገጥሟል። ብዙ ስራዎች ተዘግተው ነበር። ብዙ ሰዎች አሁን ኢቭን ለለት ጉርሳቸው እንኳን የሚበሉት ነገር የሌላቸው ሰዎች እንደሆኑ በጣም ብዙዎቻችሁ መረጃው እንዳላችሁ እናውቃለን። ስለዚህ በዚህ ምክንያት ደግሞ በጣም እንወዳቸው ጠቅላይ ሚኒስትር ዶክተር አብይ ባለፉት ጊዜያቶች በተደጋጋሚ ጊዜ ማዕድን የመጋራት ባህል እንዲኖረን ባሳሰቡት ለመላው ኢትዮጵያ ሕዝብ ባሳሰቡት መሰረት የእሳቸውንም ሐሳብ እንደ አገር ለመጋራት ነው።
የመጀመሪያው ምክንያት ተፈጥሯዊ ሆነ ያልኳችሁ ለዚህ ነው በዚህ ደግሞ ደስ ይለናል ሁለተኛው ምክንያት መንፈሳዊ ምክንያት ነው ይሄ መንፈሳዊ ምክንያት ሁላችሁም እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ዘይት አንድ ፓስታ ወይ ደግሞ አንድ የሆነ ነገር ለመስጠት ሳይሆን ኢየሱስ ክርስቶስ ለዓለም ሁሉ መድኃኒት በመሆን በመስቀል ላይ ነፍስን የሰጠው ከነፍስ የሚበልጥ ነገር የለም በመስቀል ላይ ራሱን ሲሰጠን ነፍሱን አልሰጠም ሰው ያለውን ነገር ሊሰጥ ይችላል እርሱ ግን ነፍሱን ሰጠን የሚለው እግዚአብሔር ቃል በዮሐንስ ምዕራፍ 15 ቁጥር 13 ላይ ሲናገር ነፍስን ከመስጠት በላይ ከዚ የሚበልጥ ፍቅር ምን አለ እርሱ ስለወዳጆቹ ነፍሱን ሰጠ ይላል ነፍስ ከመስጠት በላይ ፍቅር አለ እንዴ የለም ዛሬ ምን አረጋ ትንሽ ነገር ከነፍስ ጋር የሚወዳደር አይደለም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማርነውን በተግባር ለማድረግ ለዚህ ነው ደስ የሚለን ሰማይ አሁን ደስ ይያለው ነው እኛም ደስ ይለናል እናንተም ደስ ይላችኋል ስለዚህ ክርስቶስ በሰጠን መመሪያ ወይም ደግሞ በመድር ላይ ድሆችን እንድናግስ እንደውም በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በኔ ላይ ነው ለድሆች ወንጌልን ሰብክ ዘንድ ቀብቶኛል ጌታ ኢየሱስ ክርስቶስ መድኃኒታችን ሁሉ ጊዜ ትኩረቱ ከምንም በላይ ድሆች ላይ ነው ስለዚህ ይሄ ደግሞ የክርስቶስ ቤተክርስቲያን ነው የኛ ቤት አይደለም ስለዚህ የክርስቶስን ሥራ ለመስራት እናንተን ለማገዝ ነው በዚህ ያለነውና አንድ ጊዜ ሁላችሁንም በጌታችን በኢየሱስ ክርስቶስም አሁንም ደግማችሁ ለፈጠረን ለአምላካችን በልልታና በጭብጨባ እንድታቀርቡ ፈልጋለሁ እውነት ነው በምድር ላይ እንደ ፍቅር ትልቅ ነገር የለም በተደጋጋሚ ጊዜ እንደሰማነው ፍቅር ከሁሉም የሚበልጥ ነገር ነው እዚህ ዓለም ላይ ያለን ቆይታ ይሄ ላይ ያልችል ላይ የለበስነው ስጋ ቱታ ነው አንድ ቀን ወደ መሬት ይገባል እኛ ግን ሁላችን ወደ አምላካችን እንሰበሰባለንና በሰማይ የሚቀረውን መጽሐፍ ቅዱስ ሲናገር ፍቅር ለዘላለም ይኖራል አይሞትም አይጠፋም ስለዚህ ፍቅርን እዚህ መለማመድ ጥሩ ነው ፍቅር ደግሞ በአፍ በሽንገላ ሳይሆን በተግባር መልካም ነገር ይያረጉ የደከሙን ሰዎች ይያነሱ እንደዚህ የተጎዱትን ሰዎች ሰብስብ እንደ ወደ ላይ ሀገር እንኳን ባንሄድ በከተማችን ግሾፍቱ ያሉትን እንደው የበኩላችን ትንሽ ነገር በማድረግ ፍቅር ለመግለጥ ነው ይሄን ፕሮግራም እናረጋውና በጣም ደስ ይበላችሁ ይሄ የማንም ቤት አይደለም የእግዚአብሔር ቤት የናንተ ቤት ነው ተያይዞም ይህ እገዛ በመላው ሀገሪቷ ተስፋፍቶና ተጠናክሮ እንዲቀጥል ለመላው የኢትዮጵያ ህዝብ እንተባበር ሲል በአክብሮትና በአጽንኦት ገልጿል ውድ የአኖይንቲንግ ቲቪ ቻናል ተመልካቾች እንግዲህ ሁላችሁም እንደምታዩት ዛሬ እግዚአብሔር አምላክ ረድቶን እናቶችን አባቶችን ወንድሞችንና እህቶችን በዚህ መልኩ ፕሮግራም አዘጋጅተን አራተኛ ዙር ማድን የመጋራት ወር ደግሞ ለሰዎች መልካም ነገር የማድረግ ፕሮግራማችንን ያደረግነው ያለ ነው ስለዚህ በዚህ አጋጣሚ ለመላው የኢትዮጵያ ህዝብና ለአኖይንቲንግ ቲቪ ቻናል ወዳጆች የማስተላልፈው መልእክት ሁላችሁም የክርስቶስን ፍቅር በዚህ መልኩ እንድትገልጡና ያላችሁን በማካፈል አብራችሁ እንድትኖሩ እግዚአብሔር አምላክ የተባረከው አንድ አንድ ሰዎች በዚህ መካከል ብዙ ደስ የሚል አስተያየቶቻቸውን ሲሰጡ ሰምታችኋል እንግዲህ በተለያየ እምነት ውስጥ ያሉ ናቸው እኛ ኢትዮጵያውያኖች አንድ ላይ በመኖር ሁላችንም ተቻችለን በመኖር የምንታወቅ የዓለም ተምሳሌት የሆነን ሰዎች እንደሆነን ታውቃላችሁ ስለዚህ አሁን በዛሬው ዕለት ከፕሮቴስታንት ወይም ከወንጌል አማኞች ብቻ ሳይሆን ከኦርቶዶክስ ከሙስሊም ከካቶሊክ ብቻ የኢትዮጵያ ዜጎች የሆኑትን ወንድሞቻችንና እህቶቻችን ዘር ቀለም ሃይማኖት ሳንለይ ይሄን ፕሮግራም አዘጋጅተናል ስለዚህ እናንተም እንደዚህ አይነት በጎ ነገር ለማድረግ በፍጹም ዘር ቀለም ሳትለዩ ሃይማኖት ሳትለዩ ደግ ነገር እንድታደርጉ ሁላችሁንም ለማሳሰብ ነው እግዚአብሔር ይባርካችሁ ተባረኩ እግዚአብሔር አምላክ ኢትዮጵያና ህዝቧን ይባርክ